ሰላም ሰላም እንደምን አላችሁ ተመልካቾቼ ለምለም ነኝ እንኳን በሰላም ወደኔ ቻናል መጣችሁ ዛሬም እንደተለመደው በአዲስ ስራ ተመልሻለሁ ዛሬ ይዤላችሁ የመጣሁት አንደኛ የሰሊጥ ወጥ አሰራር ነው ሁለተኛ ደግሞ የጎመን አፕሬቲቭ ወጥ አሰራር ነው እንደምትወዱት ተስፋ አደርጋለሁ ከወደዳችሁ ደግሞ እንደተለመደው ላይክ ማድረጋችሁን አትርሱ አሁን እንግዲህ ወደ አሰራሩ ሄዳለሁ ያው እዚህ ጋር እንደምታዩት የሰሊጡን ወጥ ለመስራት የሚያስፈልጉኝ ነገሮች አዘጋጅቻለሁ እና ስራውን ስጀምር ሽንኩርት ማቁላላት ጀምራለሁ ቪዲዮ እንዳይረዝም ሽንኩርቱን ኦሬዲ አብስየዋለሁኝ በዘይት ማለት ነው ከዛም ቲማቲም ከተፍ አድርጌ እጨምርበታለሁኝ ያው ቲማቲሙ በጣም ሙትት እንዲል ስላልፈለኩኝ ነው እና አሁን እዚህ የምንሰራው ቆንጆ የሆነ ጤናማ የሆነ የሰሊጥና የተልባ ወጥ ነው ብዙ ጊዜ የተልባ ወጥ የተለመደ ነው እና የሰሊጥ ወጥ ግን ብዙ የተለመደ አይደለምና ሰርቼው በጣም ስለወደድኩት ነው ከናንተ ጋር ሼር ላደርገው የመጣሁትኝ እንደምትወዱት ደግሞ እርግጠኛ ነኝ አሁን እንግዲህ ሽንኩርትና ቲማቲም ከበሰለልኝ በኋላ ነጭ ሽንኩርትና ጅንጅብል ጨምራለሁኝ ወፈር ያለ ብዙ ቅጥንጥን ያላለ በቃ ልክ እንደ ሳልሳ አድርገን እንሰራና ከዛ ነው ሰሊጡንና ተልባውን የምንጨምረው በርበሬ እንደምትፈልጉት መጠን እያያችሁ ትጨምራላችሁ እና ስትሰሩ ሰሊጡንም ብቻ በደንብ አድርጋችሁ ቆልታችሁ ሲንጣጣ ከዛ ተፈጭቶ እንትን ማድረግ ትችላላችሁ ሰሊጡን ብቻ መስራትም ትችላላችሁ ከዚህ በፊት ሰሊጡንም ብቻውን ሰርቼው በጣም ነው የሚጣፍጠው ግን ብዙ ጊዜ ሰሊጡ ብቻ አልተለመደ ስለሆነ ነው ከተልባ ጋር ጀስት ጨምሬው ቀላቅዬ ለማሳየት የመጣሁትኝ እናንተ እንደምርጫችሁ ከፈለጋችሁ ሰሊጡን ብቻ መስራት ትችላላችሁ በጣም ቆንጆ ነው ጤናማ ነው እንግዲህ በርበሬውን በደንብ አድርጌ አጠብሰዋለሁኝ የማቃጠል ኃይሉ እስከሚያልቅ ድረስ ከጎን ደግሞ ያው መከለሻ የሚሆን ውሃ ጥጃለሁ ሽንኩርቱ እየተቆላላልኝ በርበሬው ማለት ነው እዚህ ጋር ተልባውንና ሰሊጡን አብሬ ቆለዋለሁ ማለት ነው መጀመሪያ ያው ተልባው ቶሎ ስለሚበስል እሱን ጨምሬያለሁ ከዛም ደግሞ ያኛውን መንጣጣት ሲጀምር አውጥቼ እንደዚህ አድርጌ ፈጨዋለሁኝ ማለት ነው ኦሬዲ ተፈጭ ስላለኝ ነው በደንብ አድርጌ ስለፈጨውት ያው ቁጥጥር ብሏል አንዳንዴ ቅባቱን ሊያወጣልና እንዳልኳችሁ ሰሊጡንም ብቻ ብትጠቀሙት በጣም ነው የሚጣፍጠው አሁን እዚህ ጋር በርበሬው በደንብ ተቆላልቶ ቆንጆ ሆኗል ጨው ጨምርና እከልሳለሁኝ ማለት ነው ይሄ በጣም ቆንጆ ስጋ ወጥን ራሱ የሚያስነቅ ለጾም የሚሆን ለጾም ጊዜ ብቻ ደግሞ ሳይሆን ለማንኛውም ጊዜ እንደዛ አድርገን ማዘጋጀት እንችላለን ከዛም ያው የሚያስፈልገኝን ያህል የሰሊጡንና የተልባውን የተፈጨውን ጨምራለሁ ማለት ነው እያየው በጣም እንዳይወፍርብኝ የምፈልገውን እስከሚሆን ድረስ ከጨመርኩኝ በኋላ መከለሻ ወይም ደግሞ ኮረሪማ ጨምራለሁኝ ከዛ ያው ቆንጆ ከሆነልኝ እንደምፈልገው ከሆነ ማለት ነው ትንሽ ከተንተከተከ በኋላ ቅዝቅዝ እንዲል ከድኛ አስቀምጠዋለሁ ከዛ በመቀጠል ደግሞ እዚህ ጋር የአትክልት የጎመን አፕሬቲቭ ያልኳችሁን እሰራለሁኝ በጣም ብዙ ያልተለመደ አሰራር ነው በጣም ልዩ የሆነ አሰራር ነው የሚያስፈልጉኝ ግብአቶች እነዚህ ናቸው ይሄ ቆስጣ የፈለጋችሁትን አይነት ቆስጣ መጠቀም ትችላላችሁ በቤት ውስጥ ይሄን ስላለን የተጠቀምኩት ቃሪያ ነጭ ሽንኩርትና ጅንጅብል ሽንኩርት እዚህ ጋር ኬልና ያበሻ ጎመን ብለን የምንጠራውን ጎመን አዘጋጅቻለሁ ብዙ ጊዜ ይሄንን አሰራር የለመድኩት ምንድነው አትክልት ልገዛ ብዙ ጊዜ ኮስኮስ ሄድና ሳጣ ፍሮዝን ኤሪያ ላይ ብዙ ጊዜ እነዚህ ተደባለቁ አትክልቶች አሉና ጎመን ያበሻው ጎመን ኬሉና ሰላጣው ማለት ቆስጣው ማለት ነውና አንዳንዴ ተቸግሬ ዝም ብዬ ገዛሁትኝና ከቤት መጥቼን ከሰራሁት በኋላ በጣም ነው የወደድኩትና እኛ ሁሉ ጊዜ ለምንድነው አንድ አይነት ጎመን ብቻ የምንሰራው
አንድ ያበሻ ጎመን ከገዛን እሱን ብቻ ነው 3ም 4ም ምስር ይሆናል በቃ እሱን ነው መንገዛውና እንደዚህ ተደባልቆ የሚሸጥ ከሆነ ለምንኛ ተደባለቀ ገዝተን እንትና አይደለም አንሰራም በማለት በቃ ሁሌ እንደዛ ያደረኩኝ እሰራለሁ ቤቴ ውስጥና አንዱ አትክልት ላይ ያለው ኒውትሪሽን ሌላኛው ላይ የለም እና የተለያየ ነው ያለው አንዳንድ ተመሳሳይም አላቸው ግን አንዳንዱ ላይ ያለው ሌላው ላይ ደግሞ የለምና እንደዚህ ደባልቀን የተለያዩ አትክልቶችን ብንሰራ ጥሩ ኒውትሪሽኖችን እናገኛለን ብዬ አስባለሁኝና ለዛ ነው እስቲ ቆይ ለእናንተ ለምን አላሳያችሁም ብዬ የመጣሁትኝና በጣም ቆንጆ ነው አሁን ይሄንን ያበሻውን ጎመን አገዳውን በጣም ስለምወደው አልጥለውም ሶፍት የሆነውን አገዳ መሃሉ ላይ ያለውን አስቀምጥና የኪሉ ግን ያው ጠንካራ ስለሆነ አውጣዋለሁኝ እና እንደዚህም ጎረድ አድርጋችሁ መስራት ትችላላችሁ እንደምትፈልጉት እኔ ግን ዛሬ ለመስራት ያሰብኩት ምንድነው ሁሉንም በማሽን ፈጨዋለሁኝ ምክንያቱም አይ ቲንክ ማሽን ሲፈጭ በደንብ አድርጎ ስለሚመታው ነው መሰለኝ ማሽኑ ጣዕሙ ለየት ያለ ጣዕም ነው የሚኖረውና በጣም ቆንጆ ነው በጣም ነው የሚጣፍጠውና ለዛ ነው እንደዛ ማድርገው ኬሉንም ደግሞ ጥቅልል ያለ ስለሆነ ያንዳንዱን ቅጠል አፈር ምናምን እንዳይኖረው ማለት ነው ያንዳንዱን ለየብቻ በደንብ አድርጌ አጥቤዋለሁኝ ግንዱን እንዳልኳችሁ ጠንካራ ስለሆነ አውጥቼዋለሁኝ የምጠቀመው ብቻ ያበሻ ጎመኑ ላይ ያለውን ግንድ ብቻ ነው እና አገዳውን እንደዚህ አድርጌ በሽንኩርት መክተፊያ ማሽን እፈጨዋለሁኝና ከሽንኩርቱ ጋር አብሬ ጥብስ አድርገዋለሁ ማለት ነው እዚህ ደግሞ ስትፈጩ ትንሽ ዘይት ጠብ ካደረጋችሁበት በደንብ አድርጎ ነው ተሽከርክሮ በደንብ የሚፈጨው ማለት ነው እንደዛ አደርጋለሁ የሚገርማችሁ ነገር እኔ ጎመን ስሰራ ስፔሻሊ ያበሻውን ጎመን ካለ አገዳው መስራት አልፈልግም በጣም ነው ቴስቱን ወደውና ብቻውን ራሱ እንኳን ተሰርቶ የሚበላ ቢሆን እኔ እመርጣለሁ ቆንጆ እንትን ነውና አንዳንድ ሰዎች የሚገርማችሁ ነገር አገዳውን አይወዱትም ብቻ ቅጠሉን ነው የሚመርጠውና የሰው እንግዲህ ቴስት ተለያየ ነውና የምትፈልጉ ከሆነ ታስገቡታላችሁ ካልሆነም እንግዲህ እንደ ምርጫችሁ እኔ በጣም ስለምወደው ነው የጨመርኩት ከሽንኩርቱ ጋር በደንብ አድርጌ ጠብሰዋለሁኝ በእጃችሁም ዝም ብሎ እንትን አድርጎ ቆራርጦ መስራት ይቻላል ያው አንዴ ብቻ ስፈጨው እንዴት አድርጌ ለማሳየት ነው እንጂ ብዙ እንትን አላሳያችሁም ከዛ ሁለቱንም የአበሻውንም ጎመን ኬሉንም ሰላጣውንም ማለት ይቅርታ ሰላጣ አልኩኝ ስፒናቹንም ቆስጣውንም ለየብቻ በሳህን አድርገዋለሁኝ እዚህ ጋር ትንሽ ጨው ጨምሬያለሁኝ ከዛ ብሬ ከሽንኩርቱ ጋር አገዳው ቶሎ ስለማይበስል ጥብስ ካደረኩት በኋላ ነጭ ሽንኩርትና ጅንጅብል ጨምራለሁኝ የሚገርማችሁ ነገር በጣም ነው የሚጣፍጠው እንግዲህ የሰሊጡ ነው ሙጣ አሰራሩ በጣም ጤነኛ ነው ከስጋ ማናገኘውን ኒውትሪሽን ነው እዚህ ምግብ ላይ የምናገኘው ከአትክልቱም እንደምታዩት የሁሉም አትክልቶች የተለያየ ኒውትሪሽን አላቸው ማለት አንዳንዶቹ ኒውትሪሽናቸው ዘሴም ነው ግን አንዱ ላይ የማይገኘው ሌላው ላይ ይገኛልና እንደዚህ አድርገን የተለያዩ አትክልቶች አሉ የስፓኒሽም ጎመኖች የተለያዩና ከዛም በኋላ ነው ሄጄ ሳይው በጣም ብዙ ለካ ጎመኖች አሉና እንደዚህ የቀላቀልን መስራት እንችላለን መጀመሪያ የጨመርኩት ያበሻውን ጎመን ነው ትንሽ የመብሰል እንትኑ ረዘም ያለ ስለሆነ አንድ 2 ደቂቃ ጠበስ አድርግና ከዛ ኬሉን ጨምረዋለሁ ኬሉ ባይበስልም በሰላጣ መልኩ እንኳን ሲሰራ ስለሚጣፍጥ ደሞም ቶሎ በማሽን ስለመታው ቶሎ ስለሚበስል ሁለተኛ ጨምረዋለሁ
ያው ምንም አይነት ውሃ እስካሁን አልጨመርኩም ያው መቼ በኋላ ትንሽ ጠባ አደርጋለሁ በእንፋሎቱ ነው በራሱ በአትክልቱስ ባለው ነው እስካሁን ያበሰልኩትኝ ግን ቀምሳችሁ ያው የሚያስፈልግ ሆነ ትንሽ ውሃ የሞቀ ውሃ የፈላ ውሃ ጠብ ብታረጉበት ጥሩ ነው ከስር እንዳይዝባችሁ ከዛ ከበሰለ በኋላ እነዛ ሊወጣ 1-2 ደቂቃ ሲቀረው ይሄንን ቆስጣውን እንዳልኳችሁ የተለያየ አይነት ቆስጣዎች አሉ መጠቀም ትችላላችሁ እሱን ጎረድ አድርጌ ጨምራለሁ ያው ቆስጣ ደቂቃ አይፈጅበትም ቶሎ ነው የሚበስለውና ለዛ ነው መጨረሻ ላይ የምጨምረው እዚህ ላይ ድንችን መጨመር ትችላላችሁ ካሮትን ፈቅፍቃችሁ መጨመር ትችላላችሁና ብዙ ጊዜ ብዙ የተለያዩ ካሮቶች እየተጨመረ የተሰራ ስራ ስላለ ነው ካሮት ያልጨመርኩት እንደውም ካሮት ጣፋጭነትም ስላለው ሞር ያጣፈጠዋል እንደዛ አድርጋችሁ መጠቀም ትችላላችሁ እና ያው ቃሪያ ጨምሬያለሁ ትንሽ ኮረሪማ ያው ጎመን ላይ ሚጥሚጣ ኮረሪማ በጣም ነው የሚያጣፍጠውና እሱ መጨመር ትችላላችሁ እንደምታዩት አሁን ይሄ ምንም ሌላ የተለየ የገባበት ነገር አይመስልም ራሱ ጎመን ነው የሚመስለውና በጣም ቆንጆ ጤናማ የሆነ አሰራር ነው አሁን እዚህ ጋር እንግዲህ የሰሊጡ ሞት ቅዝቅዝ ብሎ ቆንጆ በጣም ነው የሚጣፍጠው በልታችሁ ራሱ አጠግቡም ጎመኑም ተዘጋጅቷል እዚህ ጋር ደግሞ የጥቁር ቢንስ ሰላጣ በአቮካዶ አርጌ ሰርቻለሁ አንድ ቀን ይዤላችሁ ቀርባለሁ በዚህ አጋጣሚ ደግሞ ሼር ሰብስክራይብ እና ኮሜንት እየሰጣችሁኝ ለምታበረታቱኝ ሁሉ ከልቤ በጣም ነው ማመሰግናችሁና ከልቤ ነው ማመሰግነው እግዚአብሔር ያክብርልኝ እግዚአብሔር ይስጥልኝ እና ቪዲዮን ከወደዳችሁት ደግሞ ላይክ ማድረጉን አትርሱ እንደሁልዩ ይሄንን ይመስላል አሁን ስታዩት ምግቡን ራሱ ብሉኝ ነው አይደል የሚለው እና ለዛሬ ያሰብኩት ስራ ይሄንን ይመስላል ስለጊዜያችሁ በጣም ነው የማመሰግነው በሚቀጥለው እስከምንገናኝ መልካም ጊዜ